ማይክሮሶፍት እንደምናውቀው አዲሱን ኦፕሬቲንግ ሲስተም እሱም ዊንዶውስ 11 እንደለቀቀ እናውቃለን። እንኳን ፍሪ ቢሆንም አፕግሬድ የምናደርገው ኮምፒውተራችን ቤዚክ የሆኑ ሪኳየርመንቶችን ማሟላት አለበት ኢንስታል ለማድረግ ማለት ነው። እሱም 1 ጊጋሄርዝ ኦፍ ፕሮሰሰር ሊኖረው ይገባል። ኮምፒውተራችን 4 ጂቢ ራም ሊኖረው ይገባል እና 64 ጂቢ እና ከዛ በላይ ሃርድ ዲስክ ስፔስ ሊኖረው ይገባል። ማሪም ብዙ ቴክኒካል ሆን ኮምፒውተራችሁ የግድ ቲፒኤም ቺፕስ ሊኖረው ይገባል ማለት ነው። ቲፒኤም ማለት ትረስትድ ፕላትፎርም ሞጁል ይባላል ማለት ነው። ኮምፒውተራችን ቲፒኤም እንዳለው ቼክ ለማድረግ ቲፒኤም ማኔጅመንት ቱልን እንከፍተዋለን። ቲፒኤም ማኔጅመንት ቱል እንዴት ነው የምንከፍተው እንሰራችሁ። እዚህ ሰርች ባር ላይ ሄደን tpm.msc ብለን እንጽፋለን። ኤምኤስሲ ቀጥታ እንዲህ ብለን እንጽፋለን። ልክ እንደጻፈን እንደዚህ አይነት ይመጣልናል። ከዛ ኦፕን እንለዋለን ማለት ነው። ኦፕን እንዳልነው ኦቨርቪው ፔጅ ወይ እንደዚህ አይነት ፔጅ ይመጣልናል። እዚህም ፔጅ ላይ የምናየው ቲፒኤም ማኑፋክቸር ኢንፎርሜሽን ካለው ያ ማለት የኮምፒውተራችን ቲፒኤም ቺፕስ አለው ማለት ነው። ሶ ቲፒኤም ቺፕስ አለው ማለት ብቻ ዊንዶውስ 11ን ራን ያደርግልናል ማለት አይደለም። ሌላኛው ቼክ ማድረግ ያለብን ነገር ይሄ ቲፒኤም ቺፕስ ቨርዥኑ ስንት ነው የሚለውን ቼክ ማድረግ አለብን። ወደ ጎን ስንመጣ እዚህ ጋር ቨርዥን አለ። ቨርዥኑ 2.0 ነው ይላል። ሶ ይሄ ማለት ይሄ ፒሲ ዊንዶውስ 11 ራን ማድረግ ይችላል ማለት ነው። ግን ቨርዥኑ 1.0 ከሆነ ያ ፒሲ ዊንዶውስ 11 ራን ማድረግ አይችልም ማለት ነው። እናም እንደዚህ አይነት ኦቨርቪው ፔጅ ካልመጣላችሁ ደግሞ ያ ፒሲ ቲፒኤም ቺፕስ የለውም ማለት ነው። ቲፒኤም ቺፕስ ደግሞ ማዘርቦርድ ላይ ስለሆነ የሚገጠመው ሌላ ኮምፒውተር መቀየር አለባችሁ ማለት ነው። ከዚህም በተጨማሪ ማይክሮሶፍት አንድ አፕሊኬሽን ዴቨሎፕ አድርጓል። እሱም አፕሊኬሽን ምንድነው የሚሰራልን ያ ፒሲ ዊንዶውስ 11 ራን ማድረግ ይችላል አይችልም የሚለውን ነው ቼክ የሚያደርግልን። አፕሊኬሽኑን የምናገኘው እዚህ ሰርች ባር ላይ ሄደን aka.ms/getpchealthcheckapp ብለን ሰርች ስናደርግ ወደ አፕሊኬሽኑ ዳውንሎድ ያደርግልናል። ልክ እንደዚህ አፕሊኬሽኑን ዳውንሎድ አድርጎ እንደጨረሰ ራን ማድረግ ኦፕን እንለዋለን። ሶ ኦፕን ስንለው እዚህ ጋር do you want to run this file እና ይሄ ፐብሊሸሩ እዚህ ጋር እንደሚታያችሁ ማይክሮሶፍት ኮርፖሬሽን ከሆነ የአፕሊኬሽን በማይክሮሶፍት ነው የተሰራ። ሶ በማይክሮሶፍት ስለተሰራ ኮምፕሊትሊ ቫይረስ ፍሪ ነው ኦር ሴፍ ነው ራን ለማድረግ ማለት ነው። ራን እንለዋለን ማለት ነው። ልክ ራን እንዳልነው እዚህ ጋር ኢንስታል ማድረግ ይመጣል። ኢንስታል አድርጓልና አፕሊኬሽኑን ልክ ኢንስታል አድርገን እንደጨረስን አፕሊኬሽኑን ይሄኛው ቲክ ኦፕን ዊንዶውስ ፒሲ ሄልዝ ቼክ የሚለውን ቲክ ማድረጋችን እንዳረሳ ቲክ እናደርግና ፊኒሽ እንለዋለን ማለት ነው። ልክ ፊኒሽ እንዳልነው ይሄ ስክሪን ይመጣል። እዚህም ስክሪን ላይ ስለ ኮምፒውተራችን የተለያየ ኢንፎርሜሽን ታገኛላችሁ ማለት ነው። እዚህ ጋር አሁን ለምሳሌ ዊንዶውስ አፕዴት አለው፣ ስቶሬጅ ካፓሲቲው ሙሉ ነው ምናምን እንደዚህ አይነት ይመጣልናል። ለዊንዶውስ 11 ኮምፓቲብል ነው ወይስ አይደለም የሚለውን ቼክ ለማድረግ እዚህ ጋር ቼክ ነው የሚላለ። እዚህ ጋር ኢንትሮዲዩሲንግ ዊንዶውስ 11 ቼክ ነው ይላል። ሶ ይሄን ቼክ ነው ክሊክ ሳደርገው የፒሲ ለዊንዶውስ 11 ኮምፓቲብል ነው አይደለም የሚለውን ያመጣልናል። ሶ እንደዚህ ከመጣልን ዲስ ፒሲ ሚስ ዊንዶውስ 11 ሪኳየርመንት ካለን ይሄ ፒሲ ዊንዶውስ 11 መጫን ይችልበታል ማለት ነው። መጫን የማይችልበት ከሆነ ዲስ ፒሲ ካንኖት ሚት ዊንዶውስ 11 ሪኳየርመንት የሚለው እዚህ ጋር የሚመጣልን ማለት ነው። እንዲህ በማድረግ ፒሲያችን ወይ ኮምፒውተራችን ዊንዶውስ 11 ራን ማድረግ ይችላል ወይ አይችልም የሚለውን ቼክ ማድረግ እንችላለን ማለት ነው። ወደ ዊንዶውስ 11 አፕግሬድ ማድረግ ካልፈለግን ዊንዶውስ 10 እስከ 2025 ድረስ ማይክሮሶፍት ሰፖርት ያደርጋሉ ብሎ አስታውቀውናል። ስላያችሁ በጣም እናመሰግናለን። ይሄ ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። ለቻናሉም አዲስ ከሆናችሁ ሰብስክራይብ እና ሼር ማድረግ እንዳትረሱ። ቴንክ ዩ